ጎጃም ተስፋ ይባላሉ። የጤና ኤክስቴንሽን ባለሙያ ነኝ። አሁን የምንገኘው በአማራ ክልል በምዕራብ ጎጃም ዞን በጃቢ ጠናን ወረዳ በወዳሽ ቀበሌ በወራቦር በምትባል ጎጥ እንገኛለን። ያው አሁን የምንሄደው ወይዘሮ ዘውዲቱ ተስፋዬ ቤት ከተለያዩ የእህል ዘር ገንፎ ዝግጅትን እናያለን። ወይዘሮ ዘውዴ እንደምን አደራችሁ? ባለፈው በተነጋገርነው መሰረት ስለ ገንፎ ዝግጅት አዘገጃጀት ልታሳይ ፈቃደኛ ነሽ? አዎ ፈቃደኛ ነኝ። አለን እንሂድ፣ ወደ ማር ቤት እንሂድና ላ አሁን እየጀምሬ ለትንሽ አስፈጫጭ ስለታለ እና ያችን ጀምሬ አሁን ነይ በዚህ ኩሽና እናሳይ ላሳይሽ። ኩሽናዬ እንግዲህ ይሄ ነው። በይ ቁጭ በይና ላሳይሽ። ወይዘሮ ዘውዲቱ እስኪ ገንፎ ከምን ከምን እንደሚዘጋጅ ልታሳይ ትችላለሽ? እንግዲህ ጎጃም ይኸውልሽ፣ ከዚህ ይሄ ስንዴ ነው፣ ይሄ ገብስ፣ ይሄ ጤፍ ነው። ከእህል ዘሮች ሌላም መጨመር ይቻላል፣ ግን ያውን የቤት ያፈራውን ብዬ ነው እንጂ አጃ ይጨመራል። ሌላ ይሄ ነጭ ገብስ አለ፣ ብዙ ነገር አለ የሚጨመር። ይሄን ሶስት እጅ ይደረጋል። ከጥራጥሬ ደግሞ ሽምብራ፣ የኔ አሁን ሽምብራ አለኝ፣ ባቄላ አለኝ፣ አተርም ጓያም መጨመር ይቻላል። ይሄን ከዚህ ከጥራጥሬው አንድ እጅ ከእህሉ ሶስት እጅ ተደርጎ አንድ ላይ ተለቅሞ ይፈጫል። ከተፈጨ በኋላ ነው ያ ወደ ገንፎነት የሚሆን። ለልጆች አይምሮ እድገትም ለጤናቸውም ያገለግል። ለዚያ ነው ዛሬ ዘውዲቱ ገንፎ ከምን ከምን እንደሚዘጋጅ አሳይተሽኛል። አሁን ደግሞ ገንፎ ስናዘጋጅ የሚያስፈልጉን ቁሳቁሶች እንድታሳይኝ ትችያለሽ? አዎ አሳይሻለሁ። በመጀመሪያ ብረት ድስት የምንልባት ማንኪያ አለች። ከዛ በኋላ ደግሞ ያው ውሃ የምናደርግበት ደግሞ ገንፎ ማገንፊያ አለን። ውሃውን ካበሰለ በኋላ ደግሞ ይሄ ደግሞ ማንኪያ እና ሳህኖች ደግሞ መመገቢያችን እቃዎች ይሄን እዚህ አሉ። ወይዘሮ ዘውዲቱ ቁሳቁሶችን አሳይተሽናል። አሁን ደግሞ የምግብ ይዘቶችን እስኪ አሳየን። አሳየን ትችያለሽ? አዎ አሳይሻለሁ። ይሄ አንድ ላይ ሁሉ ነገር የእንትኖች የጥራጥሬውም የእህሎችም ዝርያ አንድ ላይ አስፈጭቼ የተቀላቀሉት ናቸው። ይሄ ዱቄቱ ነው። ከዛ በኋላ ደግሞ ያው እነዚህ ደግሞ ማጣፈጫዎች ናቸው። ይሄ በርበሬ ነው። ይሄኛው ዘይት ነው። ግድ በዘይት ነው መዘጋጀት ያለበት? ኧረ ግድ ዘይት ቅቤ ካለም ቅቤ ማድረግ ይቻላል። ግን የኔ ቤት ያለውን ነው ይህንን ያዘጋጀሁት። ይሄ አይወድንጨው ነው ብለሽኛል። አይወድን ጨው ለምን ይጠቅማል? አይ እንዴት ለህፃኖች ለብዙ ነገር ይጠቅማል እንጂ አሁን ይሄ እንቅርት እንዳይይዛቸው ያደርጋል። ብዙ ነገር ነው የሚጠቅም። አይወድን ጨውማ እንዴ ለአእምሯቸው ሁሉ እድገት እየሆነ ነው። አይወድን ጨው ማለት ይሄ ነው። ግን የኔ በስኒ ለዝግጅት ስላቀረቡትኝ ይህችን በስኒ ያደረኳት ለዚያ ነው እንጂ ይሄ ነው አይወድን ጨው የሚባል እና ለውርጃ ለአእምሮ እድገት ያገለግላል። ዘውዲቱ ለገንፎ ዝግጅት የሚያስፈልጉ ነገሮችን አሳይተሽናል። አሁን ደግሞ በተግባር እንዴት እንደሚዘጋጅ ልታሳይኝ ትችላለሽ? አዎ አሳይሻለሁ። እንግዲህ ሁሉን ነገር አሳይተሻለሁ። አሁን ገንፎ ስናዘጋጅ መጀመሪያ በደንብ እጃችንን ፍትግ አድርገን እንታጠበዋለን። ሳሙና ካለ ሳሙና እኔ ግን ሳሙና ስለሌለኝ ነው እንጂ ሳሙና ከሌለ በምር ነው የምንታጠብ። ከዛ ፍትግ አድርገን ከታጠብነ በኋላ ሙልጭ አድርገን ተጣጥበን የገንፎ የሚሆኑት እቃዎችን የማገፊያችንን ደግሞ ይችን ሙልጭ አድርገን እናጥባታለን። እንደኛ እንደ እጃችን ማለት ነው።
ረዛቃችንን ካጣጣነ ካሰናዳን በኋላ ደግሞ ያው ሰዓታችንን ላይይዝና ድስታችንን እንጥዳታለን። ካጣጣነ በኋላ ያው ውሃችንን እናደርጋለን። ይበቃውን ታለ ውሃ እናደርግና መጥነ ከዛ በኋላ እስከሚፈላ እንጠብቀዋለን ደግሞ። እሺ አሁን ውሃችን መፍላትና ለመፍላቱን እስቲ ንየው። ውሃችን በደንብ ፈልቷል። ያው እንግዲህ ውሃችን ትንሽ እንቀንስና አሁን የግንፎ ዱቄታችንን እናደርጋለን። አሁን እንግዲህ ገንፋችንም እየበሰለልን ነው። ገንፋችን በስሎልናል። ከመመገቢያ አቃችን ላይ እዚህ ጋር እንገለብጠዋለን። እንግዲህ ገንፋችን በስሏል። ወደ መመገቢያ ቦታችን እንወሰደው። እንግዲህ ጎጃም ገንፋችን እናብስለናል። ከበሰለ በኋላ እንዴት ሆኖ ደግሞ ለምግብነት ማጣፈጫ የሚደረጉበትን ደግሞ እንዴት አድርገን እንደምናደርግ አሳይሻለሁ። ደግሞ እዚህ በርበሬ አለን፣ እዚህ ዘይት አለን። ይሄን እንግዲህ አንድ ላይ እናደርግና ካደረግን በኋላ ደግሞ ትንሽዬ አይወዲን ጨው ደግሞ የምንላትን እቺን ደግሞ እናደርጋታለን። እዚች ላይ ወይዘሮ ዘውዲቱ። አቤት። ለምንድን ነው አሁን የጨመርሽው አይወዲን ጨው? አይወዲን ጨውማ ከፈላው ውሃ ላይ ካደረግነው ያለው የሚጠቅመን የህፃኑ የሚጠቅመውን በቀዝቃዛ ነገር ነው መደረግ ያለበት እንጂ ይሄ የሞቀ ውሃ ከነከው በትነት በቃ ይጠፋል፣ ምንም አያገለግልም። ስለዚህ ከወጣ በኋላ ነው ማለት ነው? አዎ፣ ከወጣ በኋላ በቀዝቃዛ ነገር ነው የሚደረግ። እንግዲህ ለገንፋችን ማጣፈጫ ያልሁትን እንግዲህ እዚህ ላይ ላድርግና ከዚህ በኋላ ያው ጎጃም እንግዲህ ገንፎውን እንቅመሰው። እሺ ወይዘሮ ዘውዲቱ። በጣም ይጣፍጣል ወይዘሮ ዘውዲቱ። አዎ፣ እንደዚህ እያደረግን ነው ለህፃናቶች ሁሉ እንግዲህ ምግብ አእምሯቸው ለእድገታቸው ለጤናቸው የሚያገለግል ይኸውልሽ፣ እንደዚህ እያደረግን ስለምንሰጣቸው ነው። ወይዘሮ ዘውዲቱ ቆንጆ ነው የሰራሽው። አሁን ይሄ ከሶስት እጅ አንድ እጅ ጥራጥሬ ነው ያልሽኝ። አሁን ይሄ በየቤቱ ይገኛል ብለሽ ታስቢያለሽ? አረ በየቤት ምን ሰው እንደ ቤቱ ነው ሁሉን ነገር። ይህንን ሁሉ እኔ ቤት ያለው ሌላ ቤት ላይ ኖር ይችላል። እና ያላትን ነው በቃ አንድ የልጇ ስትል ያላትን ነው ማዘጋጀት ያለባት እንጂ ግዴታ ይህን አምጪ ይህን አምጪ አትባል። ቤት ውስጥ ያለው ነው መዘጋጀት ያለው ቤት ያለበት። ስለዚህ ጥሩ ነው። አሁን አንቺ ልጅሽን በዚህ መልኩ ልትመግብ ያስፈልገሻል። አዎ፣ እንደዚህ እያደረግኩ ነው የምመግባው። አሁን ለህፃናት እንደዚህ አድርጎ ገንፎ አዘጋጅቶ መመገብ ምን ጥቅም አለው ብለሽ ታስቢያለሽ? ለጤናቸው፣ ለእድገታቸው እንዲሁም ደግሞ በቃ ለአእምሯቸው ያገለግላል እንጂ አእምሯቸው ብሩህ እንዲሆን ያደርጋቸዋል። እድገታቸውም ደግሞ ፈጥኖ ነው የሚያድጉ። ገንፎም ደግሞ አሁን ውሃው ስለሚበዛ ነው አጥሚቱ ነው ወይስ ዱቄቱ? ይሄ አይደለም። ገንፎ እኮ በጣም ሳይወፍር በጣም ሳይቀጥን ለከክ ያለ ስለሆነ ይሄ ይጠቅማቸዋል እንጂ ሌላ የሚያገለግላቸው የአጥሚቱና ሽንት ብቻ ነው የሚሆናቸው። ምን ያደርግላቸዋል? ስለዚህ በገንፎ ተጨማሪ በቀን ላይ መክሰስ የሚባል ነገር አይተሰጣቱም? ሌላ ነገር ተጨማሪ ሌላ ሌላማ ያው ከኛ ከምንመገበውም ትንሽ የተወሰነ እንጨምራታለን። ግን ገንፎውን በይበልጥ ምንሰጣት በጣም ለአእምሯም ለእድገታቸውም ጤናቸው ራሱ ጤነኛ ሆኖ ያድጋሉ። አቤት። አንቺ አሁን ከተለያዩ ነገሮች አዘጋጅተሽ ገንፎ ለልጅሽ እየመገብሽ ነው። የአካባቢ አርሶ አደሮች ለልጆቻቸው እንዴት መመገብ እንዳለባቸው ምን ትመክሪያለሽ? በአካባቢ ላሎች እናቶች አሁን እኔ የምመክራቸው ልጆቻቸውን ከጥራጥሬ ከእህሎች የምናዘጋጀውን በገንፎ መልክ አጥሚት ከሆነ ጥቅም እንደሌለው ነው። ይሄ ግን ትንሽ ቀጠንም ሳይል ወፈርም ሳይል ክር ሳይልባቸው ለልጆች ባፋቸው ልክክ እንዲል ያ ነው የሚጠቅማቸው። እና ደግሞ ግድ ከገዝታችሁ ምን ብላችሁ አምጡ አይባልም። ቤት ያፈራውን ነው አጠቃላይ የሚያች የምትዘጋጅ። በትንሽ ነገር እኮ ትበቃለች። ለልጆች ለአእምሯቸው፣ ለእድገት፣ ለጤናቸው እንዲያገለግላቸው ነው። ዝም ብለን እኛ ከምንበላው እንጀራ ከሰጠናቸው እኮ አእምሯቸውም ይገንታል ነው እድገታቸውም ደግሞ አይጨምርም፣ እየቀጨጭ ነው የሚሄድ። ጤናቸውም ደግሞ ይገንታል ነው የሚሄድ። ግን በልዩነት ተያዝናቸው እነዚህ በገንፎ መልክ የምንሰጣቸው ግን በጣም ነው የሚጠቅማቸው።
ሰርዘዲቱ ይዘሽ መስዋዕት አድርገሽ የዝግጅት ላሳየሽኝና ለልጅሽ እንደዚህ መግቢያት በማየቴ በጣም ደስተኛ ነኝ። በጣም ማመሰግነሽ ይሄንን ተሞክሮሽ ነው የምን ተግባርሽን ቀጥይበት እናቶችን መከሪ በጣም ማመሰግነሽ። እሺ አመሰግንሻለሁ። ወጃ ተመልካቾቻችን ከወይዘሮ ወደ ቤት ያየ ነው የገንፎ አዘገጃጀትን ነው። የገንፎ አዘገጃጀት ለማንኛውም ህፃን ከስድስት ወር በላይ ላለ ህፃን ሁሉም መዘጋጀት እንዳለበት ሶስት እጅ ከእህል ዘር አንድ እጅ ከጥራጥሬ አድርገን ማዘጋጀትና ከስድስት ወር በላይ ያሉ ህፃናትን ሁላችንም መመገብ እንደምንችል አስተምራናለች እና ሁሉም ህብረተሰብ አሁን ከስድስት ወር በላይ ያሉትን ህፃናት በገንፎ መልክ ቤት ውስጥ ቤት ያፈራውን ነገር አዘጋጃጅተው እንዲጠቀሙ መልእክቴን አስተላልፋለሁ።